አሰላሙ አለይኩም ወራህመቱላሂ ወበረከቱ። ህመም ያዘለ ፍቅር የምንም ክፍል 7 እነሆ ዛሬ። አባ ይዛ እየተከተለችው ነበር። ፍጹም ገና እንዳያያት እንደ ሁል ጊዜው ዝም ይላት አቅም አላጣም። ምን ፈልገሽ መጣሽ ሲል እየጮኸ ፊት ለፊቷ ቆመ። ግንባሩ ላይ ያሉት የደም ስሮች ሁሉ ፊቱ ላይ ገንዝፈው ይታያሉ። በጥፊ መምታት አስቦ እጆቹን ካወራጨ በኋላ ፊቷ ላይ ያለው የልመና አስተያየት ከእንባዋ ጋር ተጨምሮ አላናግረው የዘረጋውን እጁ ኪሱ ውስጥ ከቶ እባክሽ ተይኝ፣ ልለምንሽ ተይኝ። ድምፁን ሳያስታወቀው ጮክ ብሎ ስለነበር መንገዱ ላይ የሚያልፉ የሚገድሙ ሁሉ እየዞረ ያያቸው ነበር። ቤዛዊት በመቆመችበት ጥሏት ሄደ። ፍጹም አሁን ስለ ቤዛዊ ላለማሰብ እና ላለማስታወስ እየታገለ አነስተኛ የመኪና እቃውን እየሚጭንበት አንጋሮ አዲስ የደላላው ወዳገኘለት ቤት ለመግባት እቃውን ማስተካከል ጀመረ። ቤዛዊት አባውን እንደያዘች እያለቀሰች ወደ ቤቷ ገባች። ቤቷ ውስጥ ወደ ሳሎን እንደገባች እናቷ እና እህቷ ተቀምጠው ጠብቀዋታል። ምን ሆንሽ ልጅ እያሉ በልጅ የማይጨከን እናቷ ሩጠው ፊቷን ለመድባበስ ሲሞክሩ እንዳትነኪ፣ እንደውም እሞትልሻለሁ እያለች ወደ መኝታ ክፍሏ እየሮጠች ሄደች። እናቷ ቤዛዊት እንደ ሁልጊዜው አይነት ቃላት ሲያማት ስለምትናገር ብዙም አልደነገጡም። ግን የዛሬው የተለየ የመሰላቸው አበባ በእጇ ይዛ ስላዩ ተጨንቀው ተከትለዋት ሮጡ። ልጅ ልግባ አሏት ሆዳቸው ሰፍ እያለ። ምንም ማናገር አልፈልግም አለች ቤዛዊት እያለቀሰች ስለሆነ ሳግ እየተናነቃት በመሀል ታላቅ እህቷ እናታቸውን ቀስ ባለም ድምፅ እኔ አዋራታለሁ እማ አንቺ አትጨነቂ ብላ የቤዛዊትን የመኝታ ቤት በር ከፍታ ገባች። መለስ ዘግተው በዝግታ ትራስ ታቅፋ የምታለቅሰው እህቷ ጎን ተቀምጠች። ቤዚ ምን ሆነሽ ነው? ዝም አለቻት። ንገሪኝ፣ እኔ እህትሽ አይደለም? ምን ይሆን እረዳሻለሁ። እነ ባቢ አትናገሪም አለች ቀና አለች። አዎ ቃል እገባልሻለሁ። ማልቀስ አሁን አቁሚና ንገሪኝ አለቻት በእጇ እየደባበሰች። ቤዛዊት አንድ ሳታስቀር እውነቱን ነገረቻት። ፍጹምን እንደምትወደው አስተማሪዋ እንደሆነ ሌላውን ደግሞ በፊት ሳት የነበረውን እንደሚያማት እርግጠኛ እንደሆነች እና ፍጹምንም እንዳስከፋችው አንድ ሳታስቀር ሁሉንም ነገረቻት። እህቷም ቀለል አድርጋ በቃ ለዚህ ነው ዋናው አንቺ ጥፋትሽን ማመንሽ ነው። ስለ ህመምሽ ደግሞ አትጨነቂ፣ ሕክምና ትግኛለሽ ማሰብ የለብሽም። ፍጹምም ደግሞ ነገ ትምህርት ቤታችሁ ሂጄ አዋራዋለሁ አለቻት። ቤዛዊት አይ አይሆንም፣ አሁኑኑ አዋሪ፣ ተናዶብኛል፣ ይጠላኛል ብላ ስላስቸገረቻት የቤቱን አድራሻ ተቀብላ ፍጹምን ለማዋራት ታላቅ እህቷ ወጣች። በሰዎች ጥቆማ የፍጹምን ግቢ ካገኘችው በሩ ጋር እቃ የተጫነበት መኪና ቁሟል። ወደ ሹፌሩ ጠጋ ብላ ፍጹም የሚባል ሰው ታውቃለህ እያለችው፣ ፍጹም ራሱ ሹፌሩን ተሸክሞ ከመኪናው ላይ ተጫነ በኋላ እኔ ነኝ አላት። በጥርጣሬ ማን ናት? ምን ፈልጋለሁ እያለ ይቅርታ አወቅ አታውቀኝም፣ ትርሲ ትባላለህ። እጇን ዘረጋችለት ፍጹም እያለ የዘረጋችለትን እጇን ጨበጠችው። ማውራት ትችላለህ ቁጭ ብለን ጠየቀችው። እንዴ ወደ መኪናው እንዴት ቤት ውስጥ ስለቀሩት እቃዎች እያሰበ ከዚሁ ማውራት እንችላል አንችልም አላት። ያለበት ሁኔታ ተቀምጦ ለማውራራት እንደማይመችም በአይኑ አሳያል። እሺ የቤዛዊት እህት ነኝ፣ ስለ እሷ ላዋራክ ነበር። ፍጹም የቤዛዊት ስም ሲነሳ ፍቅሩ አርገረሸበት። ቅድም ያለችውን ሲያስታውስ ደንግጦ ምን ሆነች አላት ሰፍ ብሎ። ትርሲት የእህቷን ስም ስትነግረው ባየችው ነገር ይወዳታል ያስብላታል እያለች ነበር። ስልኳን ሲጠራም ልብ አላለችም። ተረጋጋ፣ ምንም አልሆነችም፣ ይቅርታ ስልኩን ላንሳው፣ ማዘር ናት ብላ የስልኩን ማንሻ
ጫር አድርጋ ወደ ጆሮዋ አስጠጋችው። እናቷ የጮሆ እያለቀሱ ነው። ስልኩን ይዛ መንቀጥቀጥ ጀመረች። ወዲያው ስልኳን ወደ ቦርሳዋ በድንጋጤ እየከተተች ቤዛዊት የስለነሚያማት ነው ተረዳት። ደግሞም ተወድሃለች። ድምጿንም በፍርሃት እየተንቀጠቀጠ ነው። ፍጹም የፊቷን መላወጥ አይቶ ምን ሰምተሽ ነው አላት። ላለማመን የመስማት ፍላጎት አጥቶ ምን እንዴት ተፈጠረ አላወቅኩም፣ ግን ቤዛዊት ሆስፒታል ናት። እኔም መሄድ አለብኝ። በቅርቡ ተገናኝተን ግን ማውራት አለብኝ አለች። ጥላው የእሱን መልስ ሳትጠብቅ ጥላው ወደ እህቷ መሮጥ ጀመረች። ፍጹምም በቆመበት ተሰናበተች። ቀደምት ታሪክ የቤዛዊት አዋርታት ፍጹም ብትናገራላት ስትመጣ እራሷን ስላመማት ህመሙን ቀለል አድርግላት መድኃኒት ውጣ አልጋዋ ላይ ከራሷን አቅፍ በጎኗ አረፋለች። ደጋግማ ስለ ፍጹም ታነሳባታለች። ልቧ ለሁለት ተከፍሎ ፍጹም እኔን ይቅርታ ያደርግልኛል ብላ ታስባለች። በተቃራኒ አንቺ ጤነኛ ሰው አይደለሽም፣ ፍጹም እብድ አይፈልግም ይላል። ህመሙ ግን ይለቃት አልቻለም። በተኛችበት ሀሳቧ ፍጹም ከሩቁ ሙሉ ሱፍ ለብሶ አሳያት። የቀረበ ስትመጣ ብቻውን አይደለም፣ ነጭ ቬሎ የለበሰ ሴት ታየቻል። የደበደበቻት ለና ናት። ሀሳቧን በእውነት አርጋ ተቀበለች። በንዴት ብላ ከተኛችበት ቀና ብላ እግሮቿን መሬት አስነፈሰችው። አሁንም አይኗ ፍጹምና ህለና ላይ ነው። ውስጧ አንቺን ትቶ ሌላ አገባ ይላታል። እንዴት እያለች እሷ አፏን እያቀሳቀሰች ታወራለች። ግዴዩ ብሎ ሹፍ አላት። አነጋገረች። አንቺን በሌላ ይቀይርሽማ አትተኝለት፣ ተነሽ ግዴዩ ይጋል ከመምራት በባዶ እግሯ ቆም ብላ መራመድ ጀመር። ታማለች፣ ራሷን አይደለችም። ነገር ግን ለራሷ አይታወቃል። የምኝታ ቤቷን በር ከፍታ ወደ ማዕድ ቤት ወደ ለመፈስ ተጓዘች። ከመትከፊያው አጠገብ ያገኘችውን ስል ቢላዋ አስነስታ ፊት ለፊቷ የቆመ ሙሽሮችን ለመውጋት እጇን ቀስ አርጋ ዘረጋች። ውሸት አጥፊ ሁለቱንም ግዴያቸው ይላታል። እውነት ማድረግ የለብሽም እያለ ሲሟገታት በባዶ ሜዳ የዘረጋችውን ቢላዋ የራሱ አንገት ላይ አሳረፈችው። እጇን ማንቀሳቀስ ስትጀምር ህመምና የሚፈሳት ደም ተቀላቅሎ የሲቀቃ ድምፅ አወጣች። ድምፁን የሰሙት እናቷና ሰራተኛዋ ማዕድ ቤት በፍጥነት ሲደርሱ ቤዛዊት በደም እርሳለች። ቢላዋ ይዛ እጇን ከአንገቷ የጮሁ ቢላዋዋን መንገ መተንፈሷን ሰው አቅም እያነሳት ተዘልፍልፋ ወደቀች። ቤዛዊትና እናት ሆስፒታል ጠርተው ልጆቹን ወደ ሆስፒታል አስገብተው ትንሽ ሲረጋጉ ድንጋጤ ስለቀቃቸው፣ ነገር ግን የቤዛዊት የመጨረሻ ውጤት ስላልሰሙ አብራቸው ያለችው ሰራተኛቸው እየጮኸች እሳቸው እያለቀሱ ቅድሚያ ለባለቤታቸው ቀጥለው ለእህታቸው ደወሉ። ሆስፒታል ቶሎ እንዲመጡ ፍጹም አዲስ የተከራየው ቤት እቃዎቹን እንደነገሩ ካራገፈ በኋላ ልቡ እርብሽ ስላለበት ከቆመበት ወለሉ ላይ ቀስ ብሎ ቁጭ አለ። እህቷ ሆስፒታል እያለችውን ያስታወሰ ቤዛዊት እንዳለችው ራሷን አጥፍታ ቢሆንስ እያለ እያሰበ ያላሰበውን እንባው ቀድሞ ፈሰሰ። ጀመር መጣ። አይሆንም፣ አታረጊውም፣ ይቅርታ አደርግልሻለሁ ሲደውልላት ሆስፒታል በሞትና በህይወት መካከል ወዳለችው ቤዛዊት ስልኩን ከኪሱ አወጣ። ውድ የቻናል ተከታታዮች የዛሬውን ክፍል በዚህ አጠናቅቃለሁ። በሌላ ክፍል ሳምንት እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረከቱ።